ብርቱካን ደግፎ ባላለው ከዶዶላን የመጣውት ማማ ብርቱካን ይገርመኝ አይ ቲንክ ሁለተኛ ጊዜ ነው የመጣውት ሶስት ለብስክ ሶስት አሉ ሰክ አይ ታመሜ ባለው ለጌታ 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 ይሆንልዎት ንገሩኝ እስቲ እኔ ባለፈው ጊዜ እዚህ መጥቼ ቃል የገባሁት ነበር በልሜ እናንተና ያለው ይመስለኛል በራሴ ነው እና ሁለት አንበሳ ከግራና ከቀኝ ከበውኛል እኔ ለማን እናገራለሁ ይሄ አንበሳ ሊቀለጣጥመኝ ነው ብየስል ወረቀት በከለረ የተጻፈው ወረቀት ሁለት አንድ ወንድ አንድ ሴት ይሄን ወረቀት አይተሻላየሁም እገሊት እኮ ነች እኔ አላየሁም ቤት መጥረጌን እንጂ ይሄንን አላየሁም ይሄ አንበሳ እንዲቀለጣጥምሽ ያደረጉ እነሱ ናቸው ትቀለጣጥሚያለሽ ይሉኛል እና ታዲያ ምን ስል ማን ወስዶ እንዳሻገረኛ ወንዙን ተሻግሬ አዳባ የሚባል ሀገር ደርሻለሁ ይሄ ነገር ምንድነው ስል ሶስት ቀን ይሁን አራት ቀን ስትሮክ መጣኝ ወደቁ ራሴን አልሰጥም መጣሁ እዚህ ልጆች አመጡኝ ራሴን አላውቅም ስንት ዶክተር ተፈራረቀብኝ እንዴት ሽባሎነችም እንዴት አልሞተችም ልብ ደም አቋርጦ ይያሉ ሲሉኝ እኔ ምንም አልሰማም ወጥቱኛው ዲያውዲ ይሉኛል ትንሽ ራሴን ሳውቅ ቃል ነበረኝ ለአዳራሹ ይሄንን ሳልሰጥ ምሞቴ ነው አይደል እንደምንም ወሰዱኝና አን ቦታ አላቀውም አሁን ግን እንደምንም የምትሉት ደረሰ ላቀው ይያላችሁ ሂዱ ደብረ ዘይት ይሁን በጋ አላውቅም የት እንደ አላውቅም ብቻ በመኪናይቱ እየፈለጋችሁ ሂዱ ተፈልጎ መጣን ስመጣ ራሴን አላውቅም አልናገርም መናገር አልችልም የእግዚአብሔር ሴት ሁለት ሶስት ጊዜ እኔ ይሄንን ብቻ ይዤ እንዳልሞት ነው እዚህ ጋር ስደርስ እንዳልሞት እዛ ዘርሚዘራ በጋ ዝሪ ሲሉኝ እሺ ብዬ መጣውና የገባሁትን ቃል ሳልሰጥ እንዳልሞት ነው ስል ከዘራም ይያለው ልጅም ይያለው በዚህ አትሞች ብሎ ከጀም ከዘራውን የእግዚአብሔር ሰው ንጥቅስ ያረገኝ መንፈስ ምን አይነት መንፈስ እንደገባ አላውቅም እንደመቆምም አደረገኝ መንገዳገዱም ተወኝ መንቀጥቀጡም ተወኝ እንደምንም ብዬ ላብ ነው ዘመዶቼ የማንም ዶክተር የዶክተር ዘር ነው ተፈራረቀብኝ አንድም ሰው ትሞታለች እንጂ ተተርፋለች ያለኝ የለም አንድ ዶክተር ሉፌራ የሚባለው ዶክተር አረቆይ አንቺ ዶክተር መድኃኒት የለውም መድኃኒት ያለው በክርስቶስ እጅ ነው ዋው ይሄው ተፈውሻለሁ ሁሉም ይስማ እንደኔ ታሰረ ሁሉ ይስማ አው ስንት ስራኛ አለ በዛ ሀገር እብድም አለ አያምኑም እንጂ ጌታ ይርዳቸው እንደኔ ተረድተው እንዲድኑ ጸልይላቸዋለሁ ጌታ ይባርካችሁ ትውልዳችሁ ይባረክ አገልግሎታችሁ ይባረክ ስፉ አትታገዱ እግዚአብሔር አምላክ የተባረከ ይሁን የሚገርም ነው እኚህናት ዶዶላ ላይ የትነበርሽ የሚባል አገር የሚያቀው ሆቴል ነበር እንግዲህ ብርቱካን ደገፉ ባላለ ሳምሶን በየነናት ነኝ አገር ያቀዋል እሱ ነው በገስታውስ ነው መጀመሪያ የመጡት እኚህናት የሚገርመው ነገር ብዙ ጊዜ እንደምታውቁት ንብረትና ሀብት ያላቸውን ሰዎች ለማዋረድ ሰዎች የሚያስደግሙት ድግምት አለ እንደው እሳቸው ተናግረውታል ከሰው ውጪ የሚያረግ ነው በዚህ ላይ ቆሞ መራመድ እንዳይችሉ ሽንት ቤት ሽንት መሽናት እንዳይችሉ ኦልሞስት ገንዘባቸውን ወደ ታች የሚያሽቆለቆል ትልቅ ድግምት ነው ዘ ሞመንት እዚህ መጡ ዶዶላ ከተማ ላይ የታወቁት እኚህናት ዛሬ ለእግዚአብሔር ክብር ይሄው ተፈውሰው ያሉት ችግር አሁን የለባቸው አሜን እግዚአብሔር ይሄው እዚህ ቆሚያ ድግምቱን አፈረሰ አልገማም ጥንቆላውን አፈረሰ አሜን አስማቱን አፈረሰ አሜን ዛሬም በሰው ላይ የሚደረግ ሰውን የሚያዋርድ ድግምት በጌታ በኢየሱስ ስም ይፈርሳል አሜን ዛሬ የቤተሰብ በረከት ቀን ነው ዛሬ ከቤታችሁ ላይ ይፈርሳል ነው ያልኩት አሜን አሜን የሚል ሰው ጮክ ብሎ አሜን ይበል አሜን እንደሰማሁት ከሆነ ጫማ እንኳን ማሰር አይችሉም እንኳን አይደለም ነገር ለማን ተመልከቱ አጋለ ወጥቼ መተኛት አልችልም አንድ ጎኔ ነው 33 አመት ባንዲት ጎኔ ነው የተኛሁት ባንድ ጎኔ እኚህ እናት የሚሉትን የሚያውቁ እናት ናቸው ዛሬ ግን ኢየሱስ ታሪክ ቀየረ አሜን እስኪ ማማ እንደው አንድ ነገር ጠይቆታለሁ እስቲ ጎንበስ ቀና በሉ እስቲ አረ በደንብ ይሄው ሄይ ለጌታ ለኢየሱስ ያው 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 እሰይ ጠላት ይቃጠል ያው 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 እየሮጡ ማማ
ለጌታ ለኢየሱስ ክርስቶስ ክብር። ምስክርነት ነው ይሄ፣ ምስክርነት ነው እንዳይቋረጥ። ይሄው ህዝብ ህዝብ የዶዶላ ህዝብ ይሄው እንደዚህ ነው የሚሄደው። አረ ተመልከቱ፣ እኚህ እናት እኮ የእግዚአብሔር ልጅ ኢየሱስ ክርስቶስን ክብር እየተናገሩ እንደዚህ ያንቀጠቀጡታል። እቃ ይዞ ይጥላል እጄ፣ ሰውነቱ ይንቀጠቀጣል ይንቀጠቀጣል። ይሄ አይሰማም፣ ይሄ አይሰማም። ቆዳዬ ይሄ አይደለም፣ ቆዳዬ ተቀይሯል። ፓ የኔ አይደለም። የአንድ ሳምንት ታምራት ነው ይሄ። ምን ምክንያት አለሽ? እንደምን ልትቆም ይቻልሽ? ወይ አንድ ፓርትሽ መሞት አለበት ወይ ራስሽ መሞት አለብሽ። ልብሽ ደም አቋርጧል አለኝ። ምንም አላውቅም እኔ። የደሙ ባለቤት እዛ ላይ አለ፣ እኔን የሚጠግን እዛ ላይ አለ። የሰማይ አምላክ የገባውን ቃል አይክድም። ሰው አይደለም፣ አይዋሽም። ቃል ገብቶልኝ ኪዳን አለኝ ከጌታ ጋር፣ አልሞትም። ግን እዚህ መድረስ አለብኝ። እዛ ደርሼ ይችን ቃል ሰጥቼ ልሙት ብዬ ነው የመጣው። አትሞችም ብሎ የእግዚአብሔር ሰው ምንጭቅ ሲያደርገኝ ከዘራውንም ለአገልጋይ ሰጥቼ ልጄንም እንደዚህ ይዤ ተቼ ቆምኩኝ። ሁለት እግሬም ተስተካከለ፣ እንዲህ እንዲሳረግ ይሄዳል። እጄም ያዘ፣ እንዲሳረገው ያዘ። ራሴም አወቀ፣ ቸርቹ ይሄ አይደል፣ መግቢያው ይሄ አይደል፣ መውጫ ይሄ አይደል ማለት ቻልኩኝ። ከዛ ወጣው። ለጌታ ለልታ ጭብጨባ አምጡ። ኢየሱስ ክርስቶስ ጌታ ነው። እኔ ሶስት ጊዜ ነው እዚህ የመጣሁት። ከዚህ በፊት የመጣሁት የሆነ ችግር አለብኝ፣ እንደ ሰው አይደለሁም፣ እንደ ህፃን በዳይፐር ነው የሚሄደው ብዬ ነው እዚህ የመጣሁት። ተፈወስኩኝ፣ ተሽሎኝ ድኛለሁ። ድጋሚ ተመታው። ሶስተኛ ጊዜ ደግሞ አሁን ተመለሰብኝ። ይሄንን ቤቱ ደርሼ ለጌታ አማክሬ ስገባ እድናለሁ እፈወሳለሁ በሚል በሞላ ቃል ነው የመጣሁት። እነሱ ደግሞ ሁለቱም ይመጣሉ እኔ ቤት። እንዴ በሞትኩት ምን ልግባ? የት አባቴ ልሂድ? መጡብኝ። የት ምኑ ጋር ይሆናሉ? አንቺ በዛ ጋር ሂጂ፣ እኔ በዚህ። የእሷን ቤት ልናይ ነው የመጣ ነው። ቤቷን እንይላት፣ እኔ ተኝቻለሁ ታመሜ፣ ቤቷን እንይላት ብለው መጡ። እኔ ይህንን ቸርች እንደምን በዳዴም ቢሆን መሄድ አለብኝ፣ እዛ ደግሞ እንደምፈወስ አውቃለሁ አምናለሁ ብዬ ነው የወጣሁት። እፈወሳለሁ ብዬ መጥቻለሁ። አሁንም የእግዚአብሔር በህልሙ ነው ያዩት እዛ ቤት ውስጥ መተን። አዎ አዎ፣ ይሄን የእሷን ቤት እናይላታለን። አሁን ታምሜ ከተኛ ወደዚህ በቃ። እጆቻችሁን አንሱ፣ ፈውሱ እኮ የእውነት ነው በሉ። አሜን። በኢየሱስ ስም በሉ አሜን። ጸና። አሜን። በቃ እዚህ ረግጠዋል አይደለም? አዎ። ይሄው በዚህ መሰዊያ ላይ ቆመዋል አይደለም? አዎ። በቃ ሆነዋል። አሜን። አጥብቁላቸው ነው። ተነሱ ቆሙ እስቲ ለማማ። እግዚአብሔር ዘመናቸውን ይባርክ። በኢየሱስ ስም ፈውሱ ጸንቷል። ሰይጣን ሊያስፈራራ እንዳንበሳ ሊዞር ይችላል፣ ነገር ግን በሽታው መመለስ ጩሁና አይችልም በሉ አሜን። በቃ ጌታ ይባርክ። አጨብጭቡላችሁ ማማ ዚሁኑ። የእግዚአብሔር መንፈስ ሲያልፍ መጣለው ደርሶ ተባረኩ። አጨብጭቡ እንደቁ። ጌታ ዘመኖትን ይባርክ። ኢየሱስ የተባረከ ይሁን። እያጨበጭባችሁ አዎ። ከዚህ በላይ ማጨብጨብ የሚችል ሰው የለም። እዛ ጋር አይጨበጨብም። ኦኬ፣ እውነት ነው። ጌታ ስሙ የተባረከ ይሁን። ስሜ ብርቱካን ደገፎ ባላለው። አገሬ ዶዶላ ነው። የመጣሁት ከዶዶላ ነው። ከአንዴም ሶስት ጊዜ ነው እዚህ ቦታ የመጣሁት። ህመሜ በጣም አሰቃቂ፣ ለመናገር የሚያቅት። በዶዶላ ምድር ላይ ትልቅ ሆቴል ነበረኝ። የት ነበርሽ የተባለ ታዋቂ ሆቴል ባለቤት ነበርኩኝ። እሰራለሁ እኔ አላቅም፣ እሮጣለሁ እኔ አላቅም፣ ነጋዴ ነኝ፣ ገንዘቡ የለም፣ የት እንደሚደርስም አላቅም። እንዲሁም እያልኩ ሞተ። አይ ድሮም አልተጠቀምኩበትም አልፈልግም ብዬ ቤቱን ዘጋሁት። ከዘጋሽ እንደገና ራስሽ ሽባ ትሆኛለሽ ተባለ። አጎንብሼ መሄድ ጀመርኩ። ሽንቴን አልቆጣጠርም። አቤት ተሳቅቄ መሞት የምደርስ በቃ ቤቴ ቀረው። ከቸርችም ቀረው፣ ከጓደኞቼም ቀረው፣ ከለቅሶም ቀረው። በቃ ምን ልሁን አሁን? እስኪ ብስብኝ ምን ትላላችሁ ልጆች ስል ምን ያደርግልሻል ብለ ያናንቁብኛል። ይህንን ቻናል ያየሁት ያቺ ልጅ ስትመሰክር፣ ስሟንም ባላውቅ እሷ ስትመሰክር ነበረ ልመጣ የፈለግኩት። ልጆች ያንን ቤት እሺ ብሎ ሊቀበሉኝ አልቻሉም። እንዳናንቁብኛል፣ እኔ ግን አለቅሳለሁ። ጭራሹን ባሰብኝ፣ አይ በራሴ ስልጣን መሄድ አለብኝ ብዬ በተነሳሁበት ቀን እዚህ መጥቼ ገስታውስ ገባሁ። የጨውለት ነበረ። እኔ አቅም የለኝም።
አንተ ግን እንዳታልፈኝ ያልኩት እኔ አቅም የለኝም ተንጠራርቼም አልደርስ በሽተኛ ነኝ እንዳታልፈኝ ስለ ሁለት ጊዜ ነው ያገኘሁት ክብር ለእግዚአብሔር ይሁን ክብር ለክርስቶስ ኢየሱስ ይሁን እኔንም ከሰው እኩል ያቆመኝ እግዚአብሔር ይባረክ እኔን ከሰው ያስተካከለኝ እግዚአብሔር ይባረክ ብርቱካን በእግሯ ቆማ ሄደች ቢባል በዛች ሀገር ትልቅ ትንሹ እንደሚያምን አምናለሁ 33 አመት በሽተኛ ነኝ እኔ 33 አመት ማለት የአንድ ሰው እድሜ ነው እስከዚህ ዘመን የተበሽተኛ እስረኛ ነኝ ጌታ ግን በዛሬ ሳምንት መጥቼ ተፈትቼ ሄድኩ አለ 15 አዎ ክብር ለእግዚአብሔር ይሁን ክብር ለእግዚአብሔር ይሁን ለጌታ ለኢየሱስ ክርስቶስ ክብር ይሁን እልልታ ያለው ሰው ከዚህ በላይ እልልታ ያምጣ ጭብጨባ ያምጣ ኢየሱስ ክርስቶስ የተባረከ ይሁን ለጌታ ተንበርክከም በስጋዬ አይደለም የልብ ጉልበቴ ይንበርከክለት እማመሰግነው እስራኤልን ቅዱስ ከልቤ እንጂ በስጋዬ አይደለም አመሰግናለሁ ጌታ ይባርካችሁ እናትና አባት አለኝ እዚህ ቤት እናትና አባቶቼ ደግሞ አይጥሉኝም ልጅ ከእናትና ከአባቷ ስር ስለማትጠፋ እኔም ከጎናቸው ነኝ አንድ ቃል ገባለሁ አንደበት ሰዓት ነው እግዚአብሔር ካለ ድኜ ከሰው እኩል ከቆምኩኝ ብርቱካን ያቺ ነች ገባ ወጣች አለች ባልኩ ለቅሶ ቆመች ከተባልኩ ለዚህ ቦታ 10 ሺህ ብር የመጀመሪያ ሰጪ ነኝ ለኢየሱስ ክርስቶስ ክብር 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 ተነሱ ቁሙ እኚህ እናት ጎንበስ ብለው ለእግዚአብሔር ስግደት ክብር ከሰጡ እኛ ደግሞ ቆመን በእግዚአብሔር ፊት እናጨበጭባለን እግዚአብሔር አምላክ ይባረክ እልልታ ከዚህ በላይ ማማ ያለቀሱ ነው ለእግዚአብሔር ክብር እየሰጡ ያሉት ይህ እግዚአብሔር እጅ ነው እግዚአብሔር አምላክ ስሙ ይባረክ ዶክተር አይችለው ምን አይችለው ሙሸት ነው ዶክተር መድኃኒት የለው መድኃኒት ያለው በክርስቶስ እጅ ነው ዋው ዋው ያው ተፈውሻለሁ ሁሉም ይስማ እንደኔ ታሰረ ሁሉ ይስማ አው ስንት ስራኛ አለ በዛ ሀገር እብድም አለ አያምኑም እንጂ ጌታ ይርዳቸው እንደኔ ተረድተው እንዲድኑ ጸልይላቸዋለሁ ጌታ ይባርካችሁ ትውልዳችሁ ይባረክ አገልግሎታችሁ ይባረክ ስፉ አትታገዱ እግዚአብሔር አምላክ የተባረከ ይሁን የሚገርም ነው እኚህናት ዶዶላ ላይ የትነበርሽ የሚባል አገር የሚያቀው ሆቴል ነበር ብርቱካን ደገፉ ባላለ ሳምሶን በየነናት ነኝ አገር ያቀዋል እሱ ነው በገስታውስ ነው መጀመሪያ የመጡት እኚህናት የሚገርመው ነገር ብዙ ጊዜ እንደምታውቁት ንብረትና ሀብት ያላቸውን ሰዎች ለማዋረድ ሰዎች የሚያስደግሙት ድግምት አለ እንደው እሳቸው ተናግረውታል ከሰው ውጪ የሚያረግ ነው በዚህ ላይ ቆሞ መራመድ እንዳይችሉ ሽንት ቤት ሽንት መሽናት እንዳይችሉ ኦልሞስት ገንዘባቸውን ወደ ታች የሚያሽቆለቁል ትልቅ ድግምት ነው ዘ ሞመንት እዚህ መጡ ዶዶላ ከተማ ላይ የታወቁት እኚህናት ዛሬ ለእግዚአብሔር ክብር ይኸው ተፈውሰው ያሉት ችግር አሁን የለባቸው አሜን እግዚአብሔር ይሄው እዚህ ቆም ያለው ድግምቱን አፈረሰ አልከማም ጥንቆላውን አፈረሰ አሜን አስማቱን አፈረሰ አሜን ዛሬም በሰው ላይ የሚደረግ ሰውን የሚያዋርድ ድግምት በጌታ በኢየሱስ ስም ይፈርሳል አሜን ዛሬ የቤተሰብ በረከት ቀን ነው ዛሬ ከቤታችሁ ላይ ይፈርሳል ነው ያልኩት አሜን አሜን የሚል ሰው ጮክ ብሎ አሜን ይበል አሜን እንደሰማሁት ከሆነ ጫማ እንኳን ማሰራ አይችሉም እንኳን አይደለም ነገር ለማ ተመልከቱ አልጋ ላይ ወጥቼ መተኛት አልችልም አንድ ጎኔ ነው 33 አመት ባንዲት ጎኔ ነው የተኛሁት ባንድ ጎኔ እኚህ እናት የሚሉትን የሚያውቁ እናት ናቸው ዛሬ ግን ኢየሱስ ታሪክ ቀየረ አሜን እስኪ ማማ እንደው አንድ ነገር ጠይቆታለሁ እስቲ ጎንበስ ቀና በሉ እስቲ አረ በደንብ ይሄው ሄይ ለጌታ ለኢየሱስ ያው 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 እሰይ ጠላት ይቃጠል ያው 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 ይሮጡ ማማ ለጌታ ለኢየሱስ ክርስቶስ ክብር ምስክርነት ነው ይሄ ምስክርነት ነው እንዳይቋረጥ ይሄው ህዝብ ህዝብ የዶዶላ ህዝብ ይሄው እንደዚህ ነው የሚሄደው አረ ተመልከቱ እኚህ እናት እኮ የእግዚአብሔር ልጅ የኢየሱስ ክርስቶስ ክብር እየተናገሩ እንደዚህ ያንቀጠቀጣታል እቃ ይዞ ይጥላል እጄ ሰውነቱ ይንቀጠቀጣል ይንቀጠቀጣል ይሄ አይሰማም ይሄ አይሰማም
ቆዳዬ ይሄ አይደለም ቆዳዬ ተቀይሯል የኔ አይደለም የአንድ ሳምንት ታምራት ነው ህዝብ ይስማ የኔ ጉድ ግሎሪ ግሎሪ ክብር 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 አምጡ ባካችሁ ለጌታ ለኢየሱስ ክብር ይቼብድን እብዷ እብዷ መጣቻቻት ያቻቱ እብድ ኮነችልኝ ለግራ ገብቶይ ነው ለዶዶላ ህዝብ የማስተላልፈው መልእክታለኝ አስተላልፈ የዶዶላ ህዝብ እኚህ እናት የት ነበርሽን የማያቅ ሰው እንደሌለ ባፋቸው ሲናገሩ ሰምታቸዋል እኚህ ሰው ዛሬ ታሪካቸው በጌታችን በመድኃኒታችን በኢየሱስ ክርስቶስ ተቀይሮ አሜን ተፈውሰው ድግምቱ ፈርሶ ይኸው ምስክርነታቸውን ሲመሰክሩ እያያችሁ ነው እግዚአብሔር ይባርካችሁ ዶዶላ በኢየሱስ ስም ከዚህ በኋላ እንዲያትቀጥልም ሆቴላቸው ይጀምራል ገንዘባቸው ይበረክታል ጤናቸው ተመልሷል እልል በሉ ያገሪቱ ከተማ ህዝቦች ለጌታ ለኢየሱስ ክርስቶስ ክብር ይሁን ከዚህ ተባርከ ሲሄድ ሃሌሉያ ከዚህ ተባርከ በቃ ወደ ቤቴ ሄዳለሁ አገሩም ትንሽ ጥሩ አይደለም ብዬ ሄድኩኝ መኪና ላይ ሰወጣ ጣሪ ያዘኝ እና ኮፈሌ ስደርስ እንደውም ተኛው መሬት ላይ ወደ ላይ ነው ወደ ታች ነው ወደ ላይ ነው አምላኬ ሆይ የሰራዊት ንጉስ እቤቴ ሳልደርስ ምንም አልሁን ሞቴም ከሆነ እቤቴ በዚህ በሰዎች መሐከል አታዋርደኝ ችግሬን ስለማቀው ብዬ ሳለቅስ እቤቴ ገባው ቦርሳዬን ወርውሬ ሽንት ቤት ሄድኩ ምን ክብደቱ የልጅ አህል ይሆናል ከሆዴ ወጣ መለስ ብዬ ማላልኩም ቾኩዬ ለመተኛት ብቻ እትዩ ከአልጋ ሰበረች ይያሉ ሲስቁብኝ ገብቼ ወደቅ እህላልኩ ሐላልኩ ነጋ ጧት አፌ ቅጠልቅጠል ይላል ሰውነቴ ቀነሰ ሆዴ የለም ሆዴ ኮህን ያክል ነበር የለም ወጣ አሁን ወጣ ወጣ ያኔ ሽንት ቤት ሲሰራ ለጌታ አለ ኢየሱስ ክርስቶስ ክብር ኒናቴ ከሙሼ ቀጥብዬ እብጣቴ ሁሉ ጎሎ አብቶ የነበረ ገላ ጎሎ ከሰው እግሬንም አጣምሬ መቀመጭ ይያለው እንደ ሴትም እንዲ ማለት ይያለ ይሄው ኢየሱስ ይባረክ ለጌታ ለኢየሱስ ክርስቶስ ክብር ይሁን ዛሬ እናታችን የት ነበርሽ በእውነት ተመልከቷቸው የብዙዎቻችን እናት ይሆናሉ በደንብ እናት ያለው ይገባዋል እሳቸው የሚሉትን በዚህ ደግሞ አዋቂዎች አባቶች እናቶች እንዳላቸው አውቃለሁ እስኪ ተነሱና ለእግዚአብሔር ክብር አንድ ጊዜ በልልታ በጭብጨባ እግዚአብሔርን የሚያከብር ትልቅ ምስክርነት ነው የናዝሬቱ ኢየሱስ ክርስቶስ ዛሬም በስራ ላይ ነው ለጌታ ለኢየሱስ ክርስቶስ ክብር አምጡ ባካችሁ አይበቃም ይሄ ከዚህ በላይ ክብር ይገባዋል የምትሉ ሰዎች ኢየሱስ ክርስቶስ ይባረክ ማማ እንደው ለዶዶላ ህዝብ ኢየሱስ ጌታ እንደሆነ ተናገሩ እስቲ አሁን አዳኝነቱን አይተዋል እርሶ አመሰግናለሁ አዎ የዶዶላ ህዝብ ብዙ በሽተኛ ናቸው መጠጣት ነው ጫት ነው ታግየም አቅቶኛል ያሳደኳቸው ልጆችም ቢብለዋል እግዚአብሔር ልቦና ይስጣቸውና እዚህ ቸርች መተው ይፈወሱ እስረኛ የእንደኔ ታሰረ ማአት ህዝብ አለ መናገር የማይል እንዴት ልሁን ያለ በቤት ውስጥ የሞተ ስንት አለ እንደዙ ታሞ የሞተ ሳውቃለሁ ከመኝታ ላይ መውረድ አቅቷት የሞተ ሴት አቃለሁ በእና እግዚአብሔር ልቦና ይስጣቸው ችግሩ ልቦና ነው ልቦና ይክፈትላቸው መንፈስ ቅዱስ ያነጋግራቸው እንዲፈወሱ ጸልይላቸዋለሁ ኢየሱስ ይባረክ እኚህ እናት መልካም እናት ናቸው አንድ ቃል አለ እሺ እግዚአብሔርን አመሰግናለሁ ድርጅቱን ለአምልኮ ሰጥቻለሁ ይመለክበታል ሄይ ለእግዚአብሔር ቤት ሰጠዋሉ አረ እኚህ እናት ከዚህ በኋላ የት እንደሚደርሱ ማሰብ ይቻላል ግቢ ትልቅ ነው ግቢ ሆቴል በርጎቹን ሁሉ ወደ ሌላ ለቀያይር ያለው ግቢው ትልቅ ስለሆነ ቤት ትንሽ ያኛው ይጣባል ብዬ ጀመርኩ ኮለና ቆምኩኝ ሚያዚያ 11 ወደቅኩ በቃ አልተሰራም ተዘግቶ ቆሟል ወደቅኩ በሽተኛ ሆንኩኝ ቀረ ይሄንን እንግዲህ ለእናንተ ለእናትና ለአባቴ ሰጥቻለሁ ሆው የቤት ስራ ተሰጥቷል ማለት እኛም ለእግዚአብሔር ቤት ተቀብለናል እስቲ እጆቻችሁን ዘርጉ በእውነት በእኚህናት ምክንያት ዶዶላ ከተማ ላይ የተቀቡ የእግዚአብሔር ሰዎች ቤተክርስቲያን ቅርንጫፍ በእኚህ በማማ ቤት ፍቃድ ተከፍቷል ዛሬ አሜን
ለጌታ ለኢየሱስ ክርስቶስ ክብር ይሁን። ዶዶላ ደሞ እኔ እመጣለሁ። ኢየሱስ ክርስቶስ ይባረክ። እጆቻችሁን ዘርጉ። እኚህ እናት ትልቅ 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 ለእግዚአብሔር ፍቅር እንዳላቸው ያያየን ነው። እጆቻችሁን ዘርጉ። የእናንተ በረከት ለዘላለም ከፍ ያረጋችኋል በከተማ ውስጥ። አሜን። ዘመናችሁ ሁሉ በሉስቲ የተባረከ ሆነ። አሜን። ከዚህ በኋላ በሽታ ለዘላለም አሜን የለም። አሜን። ተነቅሏል። አሜን። እግዚአብሔር አምላክ ለከተማው ህዝብ በረከት አርጎ በረከት አርጎ ፈውስ አርጎ አሁን አስረክቦታል። አሜን። በኢየሱስ ስም ጸልየናል። አሜን። ደስ ይያሉ ማማ የት ነበርሽ? እግዚአብሔር ይባርካችሁ። ኦ ጌታ ኢየሱስ ይባርካችሁ። ክብር ለሱ። ክብር ለሃያሉ ጌታ። ክብር ለቅዱሱ ጌታ። ስለኔ ብሎ ደም ላብ ላላበው የሾክ አክሊል በጭንቅላቱ ለተጠቀለለው ለተገረፈው ለተወጋው ጎኑ ክብር ለሁን። ክብር ይሁንለት። ኢየሱስ ይባረክ። እግዚአብሔር የተመሰገነ ይሁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።